ለኮንስትሪ እንዴት አርጉና ፕላስ ትሉና ኢኳል ሳይን አርጋችሁ 20 ትላላችሁ ማለት ነው። ሰላም እንዴት ናችሁ? ዛሬ በአዲስ ቪዲዮ ተገናኝተናል። በዛሬው ቪዲዮአችን የምናየው ደግሞ ማትስ ኦፕሬሽኖች በፓይተን ላይ እንዴት ይሰራሉ የሚለው ነው። ወደ ቪዲዮ ከመግባታችን በፊት ከዚህ በፊት የነበሩትን የፓይተን ኮርሶች ካላያችሁ ዲስክሪፕሽን ላይ አስቀምጥላችኋለሁ ወይም ደግሞ ቻናሌ ላይ ገብታችሁ ፕሌሊስት ውስጥ ስትገቡ ታገኙታላችሁ ፓይተን ኮርስ የሚለው ሙሉን። አሁን ወደ ኮርሱ እንገባለን። እዚህ ጋር እንደምታዩት እዚህ ጋር ዝርዝሮች አሉ። እዚህ ጋር የመጀመሪያው ፓይተን ኦፕሬሽን ነው፣ ፓይተን ይላል ርዕሳችን ነው። ዛሬ የምናየው ፓይተን ኦፕሬሽን ፓይተን ላይ ማትስ ኦፕሬሽን ፓይተን ላይ እንዴት ይሰራሉ የሚለው ነው። ኦግመንትድ ኦፕሬተር ምን እንደሆነ ማሳያችኋለሁ። መጨረሻ ላይ ደግሞ አንድ ትሪክ እነግራችኋለሁ ማለት ነው። የመጀመሪያው ሪማይንደር የምንለው ነው። አሁን ለምሳሌ 10 ሲካፈል ለ3 ስንት ይመጣልናል? ስንት ይመጣልና 10 ሲካፈል ለ3 3.33 ምናምን አለ። አሁን ሌላኛው ደግሞ የዚህን ይሄ ኖርማሉ ዲቪዥን ነው አይደለ? ኖርማሉ ነው። አሁን የሚያመጣልን የምንፈልገው ምን ነው? ሪማይንደሩን ከፈለገ እንደዚህ እናደርጋለን ማለት ነው። ይሄ ምኑን ይሰጠናል? አንድን ያመጣልን። እንደምታዩት ሪማይንደሩን ነው የሚያሳያችሁ። ስለዛ ይሄ ምንድነው? ሪማይንደር ነው ማለት ነው። የዚህ ምልክት ትርጉሙ ምንድነው? ሪማይንደር ለማግኘት ነው የምንጠቀመው። እዚህ ጋር የምታዩት እቺኛው ሲምቦላ የሃሽታግ ሲምቦላ ኮሜንት ለመጻፍ የምንጠቀምበት ነው። ኮሜንት የምንጽፈው ኮዳችን ላይ አላርለ ሜሴጅ ለመጻፍ ነው፣ ለኮደሩ ማለት ነው። ለኮደር ነው ሜሴጅ የምንጽፈው። እነዚህ አይነት ኮዶች አውትፑት አይደረግም። እዚህ ጋር ራን ሳራው እንደምታዩት አንድ ብቻ ነው የወጣው። እዚህ ጋር የፕሪንት ቫልዩ ፕሪንት የጻፍነው ፋንክሽን ብቻ ማለት ነው። እንደዚህ በዚህ ውስጥ የሚጻፉት ምንድነው? ኮሜንቶች ናቸው ማለት ነው። ለኮደር ኮድ ለሚያደርግ ሰው የሚጻፍ ማለት ለእናንተም ሊሆን ይችላል፣ ወደፊታችሁ ለሌላ ሰውም ቅድም እንዳልኩት ሊሆን ይችላል የምትጽፉት ነው ኮሜንት የምንለው። እና ሪማይንደር ስታር ምልክቷ ሪማይንደሩን ያመጣላችኋል ማለት ነው። ሌላ ደግሞ አለ የቀደሙ ፋንክሽን። ይሄኛው ስንት ነው የሰጠን? 3 ነጥብ ምናምን ዴሲማል ፖይንት ነው ይመጣልን። ይሄኛው ደግሞ ስንት እንደሚመጣልን ተመልክቱት። ይሄኛው ደግሞ ያመጣልን ምንድነው? ሆል ነምበር ነው ማለት ነው። ልዩነታቸው ምንድነው? ሲንግል ሲሆን የሚያመጣልን ዴሲማሉን ኤግዛክት ሲካፈል የሚመጣው ነው ሁሉንም ማለት ነው። ዴሲማልን ቢሆን ያመጣዋል። ግን ደብል ከሆነ ስላሹ ደብል ከሆነ ግን የሚያመጣልን ምንድነው? ሆል ነምበሩን ብቻ ነው ማለት ነው። ሆል ነምበሩን ብቻ ለይቶ ይሰጠናል ማለት ነው። የቀደሟ ደግሞ ይሄኛው ምንድናት? ሪማይንደር ናት። ሪማይንደር የሚሰጠን ነው ብያችኋለሁ። ስለዚህ እዚህ ጋር ዶክመንት እናድርግ። ይሄኛው ምን ይሰጠናል? ይሄኛው ምንድነው የሚሰጠን? የዲቪዥናችን ሪዛልት ሆኖ ግን በሆል ነምበር ብቻ ያለውን ማለት ሆል ነምበር ብቻ የሆነውን ነው የሚሰጠን። እንደዚህ ሲሆን ደብል ሲሆን ማለት ነው። ሌላ ደግሞ የምናየው ሁለት አስትሪክስ ሲኖር ወይም ደግሞ ሁለት መልቲፕሊኬሽን ሲኖር ይሄ ምንድነው? ፓወር ነው። አሁን ይሄ ስናነበው 10 to the power 3 ነው የሚመጣልን። መገመት ትችላላችሁ። ያው 100 ነው የሚመጣው፣ ማነው 1000 ነው የሚመጣው። ምክንያቱም 10 to the power of 3 ስለሆነ አሁን 10 to the power of 8 ባረገው እንደዛው ካልኩሌት አድርጎ ያመጣልናል ማለት ነው። ይሄ ምንድነው? የፓወር አሰራር ነው። x to the power y እንለለ እንደዛ 10 to the power 8 ማለት ነው። እና ሁለት አስትሪክስ የምንጠቀመው ለፓወር ነው። ሁለት አስትሪክስ የምንጠቀመው ለፓወር ነው እንዳልኳችሁ። ይሄኛው ለሪማይንደር የምንጠቀመው ነው። ይሄኛው ደግሞ ዲቫይድ ካረግን በኋላ ሆል ነምበሩን ብቻ እንዲያሳየን የምናደርግበት ነው። ይሄኛው ደግሞ ለፓወር ነው። ሌላኛው ደግሞ የነገርኳችሁ ምንድነው? ዲቪዥን ስትጠቀሙ ምናምን ይሄኛው የሚያመጣላችሁ እስከነ ዴሲማል ነምበሩ ነው የሚያመጣላችሁ ማለት ነው። ኖርማሎቹ እንደዛ ነው የሚያደርጉት፣ ግን እነዚህ ለየት ይላሉ። ይሄኛው ደብሉ ይሄኛው እና ይሄኛው ለየት ይላሉ ስትሰሯቸው ማለት ነው። ይሄኛውን ራሱን ማለት ነው ያለ ቫሪያብል ደግሞ እዚህ ጋር መስራት ይችላል። ቫሪያብል ሳትጽፉ እዚሁ ራሱ ጋር መጻፍ ትችላላችሁ። አሁን ያ 10 to the power 7 ብለው ከብለታችሁ ፊት ማለት እንደዚህ ባረገው ከዛ አራም ባረገው ሪዛልቱን ያመጣልኛል ማለት ነው። ፕሪንት ፋንክሽን አውትፑት ለማድረግ ነው የምንጠቀመው። ስለዚህ የፈለግነውን ነገር ያደርግልናል ማድረግ የምንችል ከሆነ ማለት ነው። ሌላ የምናየው ደግሞ ኦግመንትድ ኦፕሬሽን የሚለው ነው። ኦግመንትድ ኦፕሬሽን ያልኳችሁ አንድ ወደ መሀል አካባቢ ላይ ትሪክ እነግራችኋለሁ ያልኳችሁ ነው። በደንብ ላስረዳችሁ። አሁን ለምሳሌ ቫሪያብል ጻፍና x = 20 እንበል። ከዛ በኋላ 20ውን ምን ማድረግ ፈለገን? 20 መደመር ፈለገን 20 ላይ። ስለዚህ ምን እናደርገው? x + 20 አይደለ? እንደዛ ነው የምንለው። ከዛ ፕሪንት እናድርገው እስኪ መልሱ ይመጣልን። በእርግጠኝነት ስንት ነው? 40 ነው። ያው 20 ሲደመር 20 40
አሁን ይሄኛው ይሄ ትንሽ ሲምፕል ኮድ ስለሆነ ነው። አስቡት ትልቅ የፕሮጀክት ላይ ሲሰሩ ምናምን በጣም ጊዜ ይወስድባችኋል ማለት ነው። እንደዚህ አይነት ነገር ለመጻፍ ቫሪያብሉን ጽፉ፣ ከዛ ድጋሚ ጽፋችሁ ቫሪያብሉን በቀላሉ የምትሰሩት እንዴት ነው ነግራችሁ x እና ፕላስ ከዛ ላይ እዚህ ጋር ያለውን ይደምረዋል ማለት ነው። ይሄኛውና x ኢኳል x ፕላስ 20 ምንድናቸው? እኩል ናቸው። ይሄኛው ላይን ኦፍ ኮድ እና ይሄኛው ላይን ኦፍ ኮድ እኩል ነው ማለት ነው። ይሄን በጣም አስተውሉ። በጣም ነው የሚያቀልላችሁ። አስቡት ይሄን ያህል ነገር ነው የቀነሰላችሁ። አሁን እዚህ ጋር ትንሽ ሲምፕል ኮድ ስለሆነ ነው በጣም ቀላል ነገር የሚመስለው፣ ግን አስቡት በትልቅ ፕሮጀክት ትልቅ ቦታ ላይ ሆናችሁ ስታስቡት በጣም ብዙ ያቀልላችኋል ማለት ነው። እና እቺን ትሪኳ ለማቅለል ማለት ነው ካልኩሌሽን ይሄ መደመር ብቻ አይደለም የሚሰራው ከፈለጋችሁ መቀነስ ትችላላችሁ። አሁን እንደምታዩት ማካፈልም ይሰራል። ያው ኮዱን ለማቅለል ስለሆነ የማይሰራው ነገር የለም ማለት ነው። እንደዚህ አድርጋችሁ ኦግመንትድ ኦፕሬሽንን መጻፍ ትችላላችሁ ማለት ነው። ዛሬ የተማርነው ምንድነው ማት እንዴት ፓይተን ላይ እንሰራለን እንደሚለው ነው። ቤዚኮቹ እንዴት እንደምንሰራ ሳይተናል። እሱ ቀላል ነው። እና ደግሞ ፓይተን ላይ አለ አይደል እንዴት መጻፍ እንዳለብን አንዳንድ እንደ ሪማይንደር ለማግኘት ፓወር ለማግኘት እና ደግሞ ዲቫይድ ስናደርግ ሆል ነምበር ብቻ እንዲሰጥ ለማግኘት እንዴት ማድረግ እንዳለብን አሳይቻችኋለሁ። ኦግመንትድ ኦፕሬሽንም አሳይቻችኋለሁ። ኮዳችሁን በቀላሉ መጻፍ የምትችሉበት እቺኛዋ መንገድ እና ይሄ ቪዲዮ ከተመቻችሁ ላይክ አድርጉት። ይጠቅማል ብላችሁ ካሰባችሁ ደግሞ ሌሎች ፓይተን መማር ላይ የሚፈልጉ ሰዎች ሼር አድርጉት። ከዚህ በፊት የነበረውን የፓይተን ኮርስ ካላያችሁ መጨረሻ አካባቢ ላይ ይመጣላችኋል፣ እዚህ ጋር ይመጣላችኋል ሊንክ፣ እሱን ገብታችሁ ማየት ትችላላችሁ። ሙሉ ኮርስ አለ የፓይተን በአማርኛም ነው። ስለዛ ገብታችሁ መመልከት ትችላላችሁ። ይሄ ቻናል ከተመቻችሁ የምንሰራው ስራ ከተመቻችሁ ሰብስክራይብ አድርጉ። በቀጣይ በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ።